ሰላም ዘብ ቆማለ ሁሌም ለፍት ፍት እጣከላለ ሁሌም ለሰላም ሰላም ዘብ ቆማለ ሁሌም ለፍት ፍት እጣከላለ አዲስ ፖሊስ አዲስ ፖሊስ ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን እንደምን ሰንብታችኋል ይህ የአዲስ ፖሊስ የቴሌቪዥን ፕሮግራም ነው አዲስ ፖሊስ ከአዲስ ሚዲያ ኔትወርክ ጋር በመተባበር ዘውትር በሰዓቱ ለእናንተ የሚቀርበው የቴሌቪዥን ፕሮግራም እነሆት ጀምሯል። ፕሮግራሙ በመምራት ከእናንተ ጋር ቆይታ የማደርገው እኔ ምክትል ሳጅን ኃይለ ማርቆስ በየነ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። ቀዳሚ ወዳደረግነው ፕሮግራም ስናልፍ በሀገራችን ኢትዮጵያ ብሎም በመዲናችን አዲስ አበባ ምስክርነት ለፍትህ ስርዓት መጎልበትና ለወንጀል መከላከል ያለውን ጉልህ አስተዋጽኦ በተመለከተ ምክትል ሳጅን ደጀን ወልፋታ ያዘጋጀውን ፕሮግራም ምክትል ኢንስፔክተር አልማዝ አባይነ እንደሚከተለው ታቀርባለች። አብራችሁን ቆዩ። ሀገራችን ኢትዮጵያ ዜጎች የሚዳኙበት ህገ መንግስታዊ ስርዓት አለ። ይህ ህገ መንግስት የሀገሪቱ ዜጎች በህይወት የመኖር ንብረት የማፍራት እንዲሁም በነጻነት የመንቀሳቀስ መብት እንዳላቸው የሚደነግግ ነው። እነዚህን መብቶች በዘለቄታነት ለማስከበር ህገ መንግስቱ ግዴታዎችን አስቀምጧል። በወንጀል ህግ ውስጥ አጥፊዎች ተገቢውን ቅጣት እንዲያገኙና የፍትህ ስርዓቱን ለማጎልበት እንዲሁም ጥፋተኞች በህግ ፊት በህገ መንግስቱ በተደነገገው መሰረት ቅጣታቸውን እንዲያገኙ መስክርነት ያስፈልጋል። ታዲያ ግለሰቦች በፊት ለፊታቸው ወንጀል ሲፈጸም እየተመለከቱ ወደ ፖሊስ ጣቢያ አሊያም ወደ ፍርድ ቤት ቀርበው የመስክርነት ቃል ለመስጠት ፈቃደኛ አይሆኑም ወይም ደግሞ ሐሰተኛ መስክርነትን በመስጠት ግለሰቦች ባላጠፉት ጥፋት እንዲቀጡና ወደ ማረሚያ ቤት እንዲገቡ ይዳረጋሉ። በአንጻሩ ደግሞ ወንጀል ፈጻሚዎች ስለ ጥፋታቸው በአግባቡ የመሰከረ ባለመኖሩ ምክንያት እንደልባቸው በማህበረሰቡ መካከል በነጻነት ሲንቀሳቀሱ ይስተዋላሉ። ይህ ደግሞ የፍትህ ስርዓቱን እየተፈታተነ ይገኛል። አንዳንድ ጊዜ ወንጀል በራሳችን እስካልተፈጸመ ብሎ ወንጀል ሲፈጸም ዝም ማለት ነገ በኔ ቢፈጸምም ማን ይመሰክራል በማለት ማሰብ ተገቢ ነው። ምስክርነት ወንጀልን በመከላከልና ለፍትህ ስርዓቱ መጎልበት እንዲሁም ወንጀል ፈጻሚዎች ተገቢውን ቅጣት እንዲያገኙ ለማድረግ ጠቀሜታው ከፍተኛ ነው። እንግዲህ በፍትህ ስርዓት ውስጥ ምስክር ዋናው ወይ ደግሞ የምስክርነት ስርዓቱ የምስክር ዋናው ተዋናይ ነው። ዋናው ስንል የራሱ የሆነ ትርጉም አለው ማለት ነው። ማለትም የፍትህ ስርዓቱ ያለ ምስክር የትም መንቀሳቀስ የማይችል ነው የሚሆነው ማለት ነውና ስለዚህ ምስክር በፍትህ ስርዓት ውስጥ እጅግ በጣም ከፍተኛ ቦታ ነው ያለው በወንጀልም ሆነ በፍትሐብሔር ጉዳዮች ላይ ማለት ነው። ይህ ሲባል ምን ማለት ነው? የትኛው በህገ መንግስቱ አንቀጽ 37 መሰረት ፍትህ የተጠየቀበት ዳኝነት የሚጠየቅበት ጭብጥ ዳኝነቱ እንዲሰጥ ዘንድ አስረጃ ያስፈልጋል። ያ አስረጃ የሚረጋገጠው በምስክርነት ስርዓት ነው። ምስክርነት ማለት እኔ በራሴ እንደማስበው ከምንም በላይ ትልቅ ነገር ነው። ምክንያቱም በአንድ ሰው ህይወት ላይ እንዲፈረድበት ወይንም የሆነ ነገር ዲሲሽን እንዲወሰድበት የሚያደርገው የምስክሩ ቃል ነው። ምስክርነት ሲሰጥ ደግሞ ከታየበት ሁኔታ ያ ሰው በቦታው ተገንቶ ያየውን ነገር ፋክትሊ ዝም ብሎ ያየውን ነገር መመስከር አለበት እንጂ ዝም ብሎ በውሸት ምናምን መመስከር ያንን ሰው አደጋ ላይ መጣል ነው። ምስክርነት ሲባል ያው ማንኛውም ሰው መመስከር ያለበት ብዬ ማስበው ነው። ለሊናው ለበእምነቱም በትክክለኛው ነገር መስክሮ ትክክለኛውን ነገር ቢያስፈርድ የተሻለ ነው ብዬ አስባለሁ። አንዳንድ ግለሰቦች በህብረተሰቡ መካከል ወንጀል ሲፈጸም እየተመለከቱ በአቅራቢያ ወደሚገኘው የህግ ክፍል በመሄድ ማመልከትም ይሁን ማንነትን ሳያሳውቁ በስልክ መረጃ ማድረስን የወንጀል ጥቆማ መስጠት እንዲሁም የመስክርነት ቃላቸውን የማይሰጡበት ምክንያቶች እንዳሏቸው ለቃለ መጠይቁ የተባበሩን አካላት ሐሳባቸውን አካፍለውናል። ይህን ጉዳይ በመናለት በሁለት መልኩ ማየት ያስፈልጋል። አንደኛው ጉዳዩ ምርመራው ተጣርቶ በክርክር ወቅት የሚደረግ የምስክርነት መቅረብ አለ መቅረብ ጉዳይና ክርክር ከመጀመሩ በፊት ወይም ደግሞ በምርመራ ሰዓት የሚደረግ የምስክሮች ያቀራረብ የመቅረብ ያለ መቅረብ ሁኔታዎች በሁለት ከፍለን ማየት ይቻላል። ለምሳሌ በምርመራ ሰዓት ላይ አንድ ወንጀል ድርጊት ተፈጽሞ
በአካባቢ ላይ ያለ የሰው ምስክር የምርመራ ባለሙያው ሄዶ ማስረጃ በሚያሰበስብበት ሰዓት በተለያዩ ምክንያቶች ምስክርነት ለመስጠት ፈቃደኛ የማይሆንበት ሁኔታ አለ በጥቂቱ ማለት ነው። ያን ከምን አንጻር ነው? አንደኛ የህጉን ሁኔታ በትክክል ካለ መረዳት አንጻር ወይን ደሞ ተገቢውን ግንዛቤ ባለ መሰጠቱ ምክንያት፣ በሌላ በኩል ደግሞ ምስክርነት ብሰጥ ምናልባት እኔ ላይም ጥቃት ሊደርስ ይችላል፣ ከአካባቢው ልገለል ይችላል፣ ወይም ደግሞ ከዛ ድርጊቱን ከፈጸመው ወገን ተቃውሞ ሊገጥመኝ ይችላል በሚል ለመመስከር ፈቃደኛ ያለመሆን ሁኔታ አለ። ከዛ ውጪም ደግሞ ምናልባት ጊዜን ማባከን አልፈልግም፣ ጊዜን ይበላብኛል፣ ስራ ያስፈታኛል፣ ብዙ ጉዳዮች አሉኝ፣ መመላለስ አልፈልግም በሚሉ ምክንያቶች ለምስክርነት የማይቀሩ ግለሰቦች አሉ። አንዳንድ ጊዜ እውነተኛ የሆነውን ነገር ከተናገርኩኝ ከህብረተሰቡ ዘንድ እንደዚህ ይሆንብኛል የሚል የግሉ የራሱ ፍርሃት ሊኖረው ይችላል። ግን ያ ሪስኩንም ተቀብሎ እውነተኛ የሆነውን ነገርን መናገር ማሳወቅ ያስፈልጋል። አሁን ህብረተሰቡም ቢሆን ማድረግ አለበት እውነተኛ ምስክርነቱን የመሰከረው ሰው ገለልተኛ እንዳይሆን ከማድረግ አንጻር የህግ ሽፋንም ሊኖር ይገባል። በ2013 ዓመተ ምህረት ብቻ በአዲስ አበባ ፖሊስ ወንጀል ምርመራ ደረጃ የተለያዩ የወንጀል አይነቶች በፈጸሙት ወንጀለኞችን በተመለከተ 1036 በፍርድ ቤት ውሳኔ ብይን የተላለፈባቸው ሲሆን በ118 ወንጀል ፈጻሚዎች ግን ምስክር ባለመኖሩ ምክንያት ክሳቸው መቋረጡን የአዲስ አበባ ፖሊስ ኮሚሽን የልዩ ልዩ ወንጀል ምርመራ ዲቪዚዮን ኃላፊ ምክትል ኢንስፔክተር በድሉ ግርማ አብራርተዋል። አብዛኞቹ ማለት ይቻላል ውሳኔ አግኝተዋል። ለምሳሌ ወደ 1036 ኬዞች ውሳኔ አግኝተዋል። ውሳኔ ሲባል ከቀላል እስከ ከባድ ውሳኔ እስከ እድሜ ልክ እስራት ድረስ የመድረስ ነገሩ ክብደት ማለት ነው። እንደ ኬዙ ክብደት ያን ውሳኔዎች የተወሰኑበት ሁኔታዎች አሉ። ከዛ መሐከል ግን ከዛ ውጪ ያሉት ደግሞ ወደ 118 ኬዞች ግን ምስክሮች ባለመቀርባቸው ምክንያት የተቋረጡ ኬዞች ያሉ መሆኑን ከሪከርድ ነው መረጃ ጥንቅር ክፍል ያገኘው ዳታ ያመለክታል። ምስክርና በቂ መረጃ ባለመኖሩ ምክንያት ክሳቸው የተቋረጠና ተገቢውን ቅጣት ሳያገኙ በፍርድ ቤት በነጻ በመለቀቃቸው የፍትህ ስርዓቱ በአግባቡ እንዳይፈጸም ሆኗል። በዚህም ምክንያት ስርዓት አልበኝነት እንዲበራከት ምክንያት ሆኗል ሲሉ በጠቅላይ አቃቤ ህግ በትምህርትና ስልጠና ክፍል የህግ ባለሙያ የሆኑት አቶ ዮሐንስ ግርማ ተናግረዋል። ይህን በአግባቡ ማስመስከር ምስክር ማግኘትና ማስመስከር ባለመቻሉ በጣም ብዙ ወንጀሎች ተፈጽመው ግን ወንጀል አጥፊዎቹ ወደ ህግ ቀርበው ሳይጠየቁና የመጨረሻውን ፍርድ ሳያገኙ የቀረቡትም በምስክር መጥፋት ምክንያት ክሳቸው እንዲቋረጥ እየተደረገ ብዙ ጥፋተኞች ማህበረሰብ ውስጥ ቅጣት ሳያገኙ በነጻነት እንዲዘዋወሩ የሚደረግበት ስርዓት አለ። ያለ ምስክር ያለ ማስረጃ ደግሞ ሰውን ይዞ ማቆየትም በህገ መንግስቱና በሀገራችን የወንጀል ፍትህ ስርዓት ውስጥ በወንጀል ህግ መሰረትም ስለማይቻል ይለቀቃሉ ማለት ነው። ያኔ ወንጀል የፈጸሙ ሰዎች ያጠፉ ሰዎች ምንም እንዳላጠፉ ማህበረሰብ ውስጥ ሲንቀሳቀሱ በምስክር መታጣቱ ምክንያት ሌሎች ሰዎችም ወንጀል ለመፈጸም ይነሳሳሉ። ይሄ ወንጀል ፈጽሞ ሳይቀጡ መቅረት ባህል እየዳበረ ይሄዳል። በእንግሊዘኛ ጠራሩ ኢምፒዩኒቲ ይባላል። በኢምፒዩኒቲ እየሰፋ በሄደ ቁጥር የወንጀል መፈጸም አድማሱ በሀገሪቱ ውስጥ እየሰፋ ይሄዳል። ምክንያቱም ወንጀል ፈጽሞ አንዱ ሳይጠየቅ ሲቀር ሌላውም እሱ ከሌስ ምን ሆነ ባበለው ከሌ ምን ሆነ ስለዚህ እኔም ይሄን ባረግ አልጠየቅም የሚል አይነት ስሜት ግለሰቦች ውስጥ እየሰፋ ሄዶ መጨረሻ ላይ ስርዓት አልበኝነት ስርዓትን ይፈጥራል። ከዛም በመቀጠል ስርዓት አልበኝነት ተፈጸመ ማለት ሁለንተናዊ የሀገሪቱን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እንቅስቃሴ ሰላም ያሳጣውና ያለመረጋጋት የበላይነቱን እንዲይዝ ያደርጋል። በዚህ ምክንያት ህግና የህግ ስርዓት እየተናደ የጉልበተኞች የበላይነት እየሰፈነ ይሄዳል። አንድ ግለሰብ ወንጀል ሲፈጽም እየተመለከተ ወደሚመለከተው አካል ወይም የፍትህ ተቋም ጥቆማና የመስክርነት ቃሉን የማይሰጥ ከሆነ ከወንጀል ህጉ ጥፋተኛ ሆኖ ሊያስቀጣው እንደሚችል ይደነግጋል። በወንጀለኛ መቅጫ አስተዳደር ስነ ስርዓት ህጉ መሰረት ምስክር ሆኖ ከተቆጠረ ወንጀል ጠቋሚው ፖሊስ ጣቢያ ሄዶ ጥቆማውን በአግባቡ አቤቱታውን በአግባቡ ካቀረበ በኋላ መርማሪ ፖሊሱ ምስክር ሊሆኑ የሚችሉ ሰዎችን ይለያል። ከለየ እሱ በሚሰጠው ጥቆማ መሰረት ከለየ በኋላ ምስክር ሊሆኑ የሚችሉ ሰዎች ወደ ፖሊስ ጣቢያ መጥተው የምስክርነት ቃላቸውን እንዲሰጡ መጥሪያ ነው የሚልክላቸው።
በተለይ መጥሪያ ደርሷቸው ሳይቀርቡ ከቀሩ ሁለተኛው ላይ ታይዘው እንዲቀርቡ ነው ፍርድ ቤት ዛዚም ሰጠው። በወንጀለኛ መቅጫ ስነ ስርዓት ጉ አንቀጽ 125 መሰረት ማለት ነው የሚፈልጉበትን የሚጠይቁትን አላማ ፍርድ ቤት ቀርበው የቀርቡበትን ምክንያት ያስረዳሉ ማለት ነው። ማንንም ሰው በዚህ መልክ እንዲመሰከር የተጠራ ሰው በቂ ምክንያት ሳይኖረው ከዚህ ቀርቦ ምስክርነቱን ከመስጠት የቀረ እንደሆነ ከቀጠረው ማለት ነው። ሁለት እያወቀ እንብተኛ ሆኖ ካልቀረበ ሶስተኛ ማስረጃ ይዞን እንዲያቀርብ ከታዘዘ ያን ማስረጃ በጽሑፍ ሰነድ ሊሆን ይችላል ካላቀረበ ከቀረበ በኋላ ደግሞ ለተጠየቀው ጥያቄ በስነ ስርዓት ህጋዊ ምላሽ ካልሰጠ በወንጀል ያስጠይቀዋል። ቅጣቱም ሁለት ወር በማያንስ ማለት ነው ከሁለት ወር በማይበልጥ ቀላል ስርዓት እንዲሁም ብሎም ከ10,000 ብር ድረስ በሚደርስ መቀጮ የሚቀጣ መሆኑን የወንጀል ህጉ አንቀጽ 448 ንዑስ አንቀጽ 1 ላይ ተደንግጎ ይገኛል ማለት ነው። አንዳንድ ጊዜ የፍትህ አካላት በመንላቸው ፖሊስ፣ አቃቢ ህግና ፍርድ ቤቶች አካባቢ የመልካም አስተዳደር ጉድለቶች እንዲሁም ጉዳዮች ቶሎ ልባት ባለማግኘታቸውና የቀጠሮ መብዛትና መራዘም አስፈላጊውን የምስክርነት ቃል እንዳይሰጥ ያደርጋል። አንደኛ እኔ የምለው ከመሰረታዊ የሆነ ለውጥ መምጣት አለበት ያምናለሁ። ምንድነው እሱ ምን ለማለት ፈልጌ ነው? ኖርማሊ የሆነ ያሰራሩ ንጹህ የሆነ አሰራር ካለ ማንኛውም ሰው እኮ ህሊና አለው። ለህሊናው ሲል ይሄ ሰው እኮ የሆነ ነገር ማግኘት አለበት፣ የሆነ ካሳው ማግኘት አለበት፣ የፈሰሰውን ደም ቢያንስ ማግኘት አለበት ብሎም እኮ የሚያስብ ሰው አለ። እኔ አሁን በቦታው እኔ መስካሪነት ቦታ ብሆን ራሴን ማሸሽ ያ ነገር ስለማይሰራ ስለማቀው ነው። አንደኛ ሁለተኛ ደግሞ ላይሰራ ለምን ደክማለሁ ብለህም ራስን ተዋጣለ ከዚያ ኬዝ ማለት ነው። ስለዚህ አሰራሩ ንጹህ ቢሆን አንደኛ በያምናለው፣ ሁለተኛ ደግሞ የተንዛዛ ባይሆን በአቃቢ ህግና በፍርድ ቤት አካባቢ ላይ ደግሞ በተቻለ መጠን ከጊዜ ወደ ጊዜ ከፍተኛ ለውጦች አሉ ከፍጥነት ጋር ተይዞ ማለት ነው። ነገር ግን አሁንም የሚቀሩ ነገሮች አሉ። አንዳንድ ጊዜ ምስክሮች ላልተገባ እንግልት ወይም ደግሞ ውጣ ውረድ የሚደረጉበት ሁኔታ ነው ያለውና እሱን ሙሉ ለሙሉ ማስወገድ እንኳን ባይቻል በተቻለ መጠን እሱ የሚቀነስበትን ከዞቹን በፍጥነት የማየት ሁኔታ ቢኖር በርግጠኝነት ህብረተሰቡ ካለው ትብብር ጋር ተያይዞ ይሄ ደግሞ ቢታከልበት የበለጠ ለወንጀል መቀነስም ይሁን ከሀገር ጸጥታ ጋር ተያይዞ ትልቅ ጠቀሜታ ይኖራል የሚል እምነት ነው ያለኝ። ከመስክርነት አሰጣጥ ጋር ተያይዞ በፍትህ ስርዓቱ ላይ ከፍተኛ ጫናን ያሳደረ የሚገኘው ደግሞ የሐሰት ምስክርነት ነው። ይህ ሐሰተኛ ምስክርነት የግለሰቦችን ነጻነት በማሳጣት በግለሰቡ ህይወት ላይ ከፍተኛ የኢኮኖሚ ስነልቦናዊና ማህበራዊ ጫናን ያስከትላል። ሐሰተኛ ምስክርነት በሃይማኖት የሚያስኮንን፣ በበዓል የሚወገዝ እንዲሁም በህግም የሚያስቀጣ መሆኑን ተገልጿል። የሆነ ሙስና አይነት ነገርም ስለሚኖረው የሐሰታዊ ምስክር አምጣና እንደዚህ አድርጌ ምናምን ተብሎ መጀመሪያውኑ ስለሚነጋገሩ ያቺ ሐሰታዊ መረጃ ስትገባ ዝም ብሎ ይገባል። ሰውየው ያለ ኃጢአቱ 5 ዓመት 10 ዓመት ይፈረድበታል። ከዚያም በኋላ መጨረሻ ላይ ሌላ ዳኛ ወይንም ሌላ አይነት አቃቢ ግስ ያገኘው ያንን ኬዝ ዙሮ እንደገና ውሸት መሆኑን ይረጋገጣል። እነዚህ አይነት ሰዎች በሃይማኖት በጣም መጥፎ ነው። በሃይማኖት ብቻ አይደለም ነገ ጧት ነግበኔ ነው። አሁን የሆነ ነገር የሆነ ሰው ላይ አስፈርጀበት ነገ ጧት የሆነ ዘብጥ ያወርዶ እኔ ነገ ጧት ላይ ቁሜ መሄድ እርግጠኛ ነኝ አይደለሁም። አንድም ህሊናዊ የሆነ ከህሊናም በታች ነው። ሐሰተኛ ምስክርነት ለሰላምም ጠንቅ ነው። አንዳንድ ጊዜ ግለሰቦች በተለያየ ሁኔታ ይደለሉና እውነተኛ ምስክርን ከመስጠት አንጻር ያንን እውነቱን ሸፍነው ሐሰተኛ የሆነው ነገር በማድረግ አንዱን ቡድን የሚጎዳበት ሁኔታ አለ። ይህንን ስናይ ግን በሃይማኖታችንም እውነተኛ ያልሆነው ነገር የሚያደርግ ኃጢአት ነው። ኃጢአትን ደግሞ የሚያደርግ እግዚአብሔርም ሐሳብ የፈጣሪን ሐሳብ ስለሚቃወም ያንን ከማድረግ አንጻር ህብረተሰቡ ቢቆጠብ ህሊናው የሚያቀውን ከእውነት የራቀ ከተጠየቀው ጭብጥ ተቃራኒ የሆነ ሐሰት የሆነ ነገር የተናገረ ከሆነ አሁንም በወንጀል ያስጠይቀዋል ማለት ነው። እሱም በህጉ አንቀጽ 453 ላይ በዝርዝር ተደንግጎ ይገኛል። እና በዚሁ መሰረት ምስክር ሆኖ የቀረበ ማንም ሰው ሐሰተኛ ምስክርነትን የሰጠ እንደሆነ ወይም ደግሞ ሐሰተኛ ቅድም ባልኩት ልዩ የአዋቂ ምስክርነትን ወይም ደግሞ አስተያየትን ሐሰተኛ ትንተናን ሙያዊ ትንተናን ሰጥቶ ከሆነ እውነቱን እያወቀ የደበቀ ከሆነ ይህንንም ያደርገው ከተከራካሪዎቹ አንዱ ወገን ለመርዳት አስቦ ከሆነ ያስጠይቀዋል በወንጀል ማለት ነው። በዚሁ አንቀጽ 453 መሰረት በቀላል እስራት ወይም ደግሞ ከበድ ሲሆን
እስከ 5 አመት ይደርስ በሚችል ጽኑ ስርዓት የሚያስጠይቅ መሆኑን ማህበረሰቡ ማወቅ ይኖርበታል ማለት ነው። ሰዎች ያለ ስራቸው እንዳይቀጡና ጥፋተኛውን በጥፋቱ ፍርድ እንዳያገኝ ግለሰቦች ካሰተኛ መስክርነት ራሳቸውን እንዲቆጥቡ ድርጊቱ ሲፈጸም ከተመለከቱ ደግሞ ትክክለኛውን መመስከር እንዳለባቸው የፍትህ ተቋማቱም ለመስክሮች ሁኔታዎችን በማመቻቸትና ስራቸውን በተገቢው መልኩ ማከናወን እንዳለባቸው መልእክት ተላልፏል። እውነት ለመናገር በአብዛኛው ተባራውን ቀድም ዳታውን ሳስቀምጠው ውሳኔ የተገኘው በሌላ ምክንያት አይደለም። ህብረተሰቡ ተባባሪ ስለሆነ ጥቆማ ከመስጠት ጀምሮ ከፖሊስ ጋር አብሮ በመስራቱ ከዛ በኋላ ደግሞ በርካታ ፈተናዎች ይኖራሉ። በተለይ ፍርድ ቤት አካባቢ ላይ ከኬዞች መብዛት ጋር ተያይዞ መመላለስ ይኖራል። ያ ግለሰብ ምስክርነት በሚሰጥበት ሰዓትም ደግሞ በራሱ ወጪ ነው ትራንስፖርት ተጠቅሞ የሚመላለሰውና ከወጪ ማንጻር ከፍተኛ መስዋዕትነት ከፍሎ ነው የሚመጣውና ይሄ በጣም ሊበረታታ የሚገባ ነገር ነው። ስለዚህ አንዳንድ ምናልባት የህብረተሰብ ክፍሎች ግን ከወንጀለኛው ጋር ወይም ደግሞ ከተጠርጣሪው ጋር የመተባበር ሁኔታዎች ያሉና ወንጀል ማለት ደግሞ የማይነካው የህብረተሰብ ክፍል የለም። ስለዚህ ነገ በዚህ ጉዳይ ላይ ተባባሪ ካልሆነ መልሶ ራሱ ላይ ወንጀል ዞሮ ራሱን ሊጎዳ የሚችለው መሆኑን ግንዛቤ ከመጣት ያስፈልጋልና ለፍትህ መተባበር ያስፈልጋል። የተከበራችሁ ተመልካቾቻችን ከፕሮግራሙ ተመልሰን ተገናኝተናል። ምስክርነት ያለውን አስተዋጽኦ በተመለከተ ለሀገራችን ብሎም እንደ መዲናችን አዲስ አበባ ወንጀለኞችን ለማስቀጣትና የፍትህ ስርዓቱ የተሳለጠ እንዲሆን ምስክርነት ያለውን አስተዋጽኦ በተመለከተ እንግዲህ ከዚህ ፕሮግራም በርካታ ቁም ነገር አዘል መልእክቶች እንዳገኛችሁ ተስፋ እናደርጋለን። አሁን የምናልፈው ወደ ዜናዎች ነው የሚሆነው። ዜናዎችን እያቀረበ ከእናንተ ጋር ቆይታ የሚያደርገው ዋና ሳጅን ዳዊት እርገጤ ይሆናል። ወደ ሶስዳችኋለሁ፣ አብራችሁን ቆዩ። ሰላም ጤና ይስጥልን ክብሯን ተመልካቾቻችን፣ እንዴት ሰነበታችሁ? አሁን ደግሞ ፖሊስ የዜናዎቻችን ወደናንተ የምናደርስበት ሰዓት ላይ እንገኛለን። ዋና ሳጅን ዳዊት እርገጤ ዜናዎቹን በመምራት ከመለስ ስቱዲዮ ባለሙያዎች ጋር ቆይታ የማደርግ ነው የሚሆነው። በሀገራችን የተፈጠረውን የጸጥታ ችግር ባለበት ለማክሸፍና የመዲናውን ሰላም አስተማማኝ ለማድረግ እየተሰራ መሆኑ ተገለጸ። ኮንስታብል መልካሙ ዜና የዚህን ዜና ዝርዝር እንደሚከተለው ያቀርባል። በሀገራችን በተወሰኑ አካባቢዎች የተከሰተውን የጸጥታ ችግር ሽፋን አድርገው በመዲናዋ የጸጥታ ችግር ለመፍጠር የሚነሳሱ አካላትን ሴራ ከውጥኑ ለማክሸፍ ወጣቱን ሰብስቦ በመወያየትና በማደራጀት ሰላምን የማስከበር እንቅስቃሴው እየተደረገ ነው። የሀገራችንን አሁናዊ ሁኔታ በመረዳት ሰርጎ ገቦች የመዲናዋን ነዋሪ ሰላም እንዳይነሱት የቅድመ ወንጀል መከላከልና የቁጥጥር ስራው ተጠናክሮ መቀጠሉን የጉለሌ ክፍለ ከተማ ፖሊስ መምሪያ ኃላፊ ኮማንደር አይናለም በየነ አስረድተው ወጣቱ የሰላምን ዋጋ ተረድቶ ከፖሊስ ጎን በመሰለፍ አካባቢውን መጠበቅ እንዳለበትም ተናግረዋል። ሽብር ፈጣሪዎች እያደረጉ ያሉት በዚህ ጋር መጣ በዚህ ጋር ገባ በሚል ወጣቱንም ሌላውንም ሰው የማደናበር ስራ፣ እንዲህ አይነት ነገሮች ቢመጡ እንዴት አድርገን እንከላከል እንችላለን፣ ምንድን ነው ማድረግ ያለብን የሚለውን ነገር በተገቢ ዛሬ ተወያይተናል። እንግዲህ ጥበቃዎቹ በየቀጠናው ላይ እያንዳንዱ ብሎክ አለ፣ ወደ 271 ብሎኮች አሉ። በዚህ ብሎክ ላይ እያንዳንዱ ወጣት የራሱን ኃላፊነት እንዲወጣ፣ ወጣት የኔ ኃላፊነት ነው ካለ ኃላፊነቱን በምን ልክ ነው የሚለውን ወደ ታች ወርዶ ማረጋገጥ፣ ስራዎችን መስጣት፣ የዚችን የሀገራዊ ጉዳይ የፖሊስ ብቻ ሳይሆን የህዝቡም ጭምር እንዲሆን የማድረግ ስራዎች ነው እየሰራን ያለ ነው። የክፍለ ከተማው ሰላምና ጸጥታ ዘርፍ ኃላፊ አቶ ጌታሁን አበራ በበኩላቸው ከወቅቱ ጋር በተያያዘ በከተማዋ ሰላምና ደህንነት እንዳይሰፍን የሚሰሩ ኃይሎችን ለመከላከል ከቀጠና እስከ ግለሰብ ቤት ድረስ ወርደው እየሰሩ መሆኑን ገልጸዋል። ጸጉረ ልውጥ አኳያ ያው ሆቴል አካባቢ የሚሰራ ስራ አለ። ፔኒሶን አካባቢ፣ ግሮሰሪ፣ መጠጥ ቤቶች፣ ንግድ ተቋማት በአጠቃላይ እዛ አካባቢ ካሉ ማህበረሰቦች ጋር ተወያይተን እያንዳንዱ አልጋ ሊይዝ የሚመጣው ተገልጋያቸው ምን ያክል ሰላማዊ ነው የሚለውን
እያረጋግጡ ለሚመለከተው አካል የሚያሳውቁ በስርዓት ተፈጥሯል አንዱ ሱ ነው። ሁለተኛ ያከራይ ተከራይ እንደ ክፍለ ከተማ ማን ነው አከራይ ማን ነው ተከራይ የሚል የመለየት ስራ ሰርተናል። ችግር ያለባቸው አካባቢዎች ደግሞ ፎከስ አድርገን ከዛ አቋያ እየሰራን ያለንበት ሁኔታ ነው ያለው። ያሽባሪዎች ሲራ በመረዳት ያለማንም ጉትጓችነት ያካባቢያቸውን ደህንነት ለማስጠበቅ እየሰሩ እንደሚገኙ ያነጋግርናቸው ወጣቶች ተናግረው ከጸጥታ ካሉ ጋርም ከወጥሮ የተሻለ ጥምረት መፍጠራቸውንም ገልጸዋል። ሰላማችንን እንዴት እንጠብቅ? ሰላማችንን እንዴት አድርገን ይህንን ክፉ ጊዜ እንሻገረው የሚለውን ነገር ከመቼውም ጊዜ በላይ ወጣቱ እየተሰባሰበ ነው። ስለዚህ አሁን ሁሉ ጊዜ ሰው በውሸት አይኖርም። ውሸታም እንደሆነ ባንዳ እንደሆነ ለዚች ሀገር ምንም እንደማይጠቅማት አሳይቶናል በተግባር። ብዙ ወንድሞቻችንን የደረሱበት አልታወቀም። በዚህ በ27 አመት ብዙ ወንድሞቻችን በየማጎሪያ ቤት ያጎረዝ ብዙ ነገር አሰቃይቶናል። ምን ብሎናል? ሁሉም ነገር ገብቶናል አውቀናል። የከሸፈ ትውልድ አድርጎናል። እኛ ደግሞ አሁን ጠንከር ብለን ይችን ክፉ ጊዜ ተሻግረን የተሻለ ወጣት የተሻለ ትውልድ ላይ ስራ መስራት መቻል አለብን። ይሄንን ለመስራት ከመቼውም ጊዜ በላይ ጠንክረን ተነስተናል። አሁን እነዚህ ሰልጎግብ የሚባለው አሁን በጸጉረ ልውጥ በሚባለው ማታ ማታ ሳይቀርኛ ሮንድ እናደርጋለን። አካባቢያችን ላይ የተለየ ሰው ካገኘን ጠርተን መታወቂያ በሙሉ ምንጠይቅበት ከየት እንደመጣ ምንጠይቅበት አዝማሚ ያለ። ከፖሊስ ጋር ደግሞ ፖሊስ ኮሚኒቲዎች አሉ፣ ከነሱ ጋር እየሰራን ያለ ነው። ህብረተሰቡ በሚኖርበት አካባቢና በየተሰማራበት የስራ መስክ አካባቢውን በትኩረት በመቃኘት እንዲሁም አጠራጣሪ ነገሮችን ሲመለከት ለጸጥታ አካሉ ጥቆማ በመስጠት ለሰላም ዘብ ሊቆም ይገባል ሲሉ ኮማንደር አይናለም በየና አሳስበዋል። በየካ ክፍለ ከተማ የፈረንሳይ አካባቢ ፖሊስ ጣቢያ በአካባቢው ከሚገኙ ነዋሪዎች ጋር ለሰላምና ጸጥታ መስፈን ማህበረሰቡ ጋር በጋራ መስራት እንደሚጠበቅ ውይይት አደረጉ። ኮንስታብል ጸጋይ መርጋ የዚህን ዜና ዝርዝር እንደሚከተለው ያቀርባል። ናሴ 15 ቀን 2013 ዓ.ም ተመረተ በፈረንሳይ አካባቢ ነዋሪዎች በወረዳ 2 እና 3 ወጣት ማከል በተደረገው የህዝብ ውይይት መድረክ ላይ በሀገሪቱ የሚታዩ አለመረጋጋቶችን ማህበረሰቡ ከጸጥታ ኃይሉ ጋር በመሆን የመስራት ኃላፊነት እንዳለበት ተጠቁመዋል። የፈረንሳይ አካባቢ ፖሊስ ጣቢያ ወንጀል መከላከል ኃላፊ የሆኑት ምክትል ኢንስፔክተር አዝሌ ዘለቀና የወረዳ 2 ሰላምና ጸጥታ ኃላፊ አቶ አያሌው አስናቀ እንደገለጹት በአካባቢው የሚታዩ የደህንነት እንቅፋት ሊሆኑ የሚችሉ ነገሮችን ለመቅረፍ ከጸጥታ አካል ጋር በቅርበት መስራት እንደሚጠበቅ ተጠቁመዋል። ህብረተሰቡን የማደራጀት ስራ ህብረተሰቡ ከተደራጀ የማይሰራው ነገር አይኖርም ማለት ነው። ስለዚህ እዚህ ላይ የአዳር መኪና ጠበቃዎች አሉ፣ የተራ አስከባሪዎች አሉ፣ ነዋሪው ህብረተሰብ አለ። እነኚህን በማስተባበር ሰላሙን የማምጣት በወረዳችን እንዲሁም ደግሞ በክፍለ ከተማችን ብሎም በአገራችን ያለውን የጸጥታ መደፍረስ ለመግታት ያስችለናል ማለት ነው። ሰርጎ የገባ ካለም ነዋሪው ህብረተሰብ የሚያከራየውን ሰው ጠንቅቆ እንዲያውቅ፣ በህብረተሰቡ በቀጠናው ላይ በሰፈሩ ላይ ያለውን ህብረተሰብ በደንብ ጸጉረ ልውጥ ሲያይ ጥቆማ እንዲሰጥ ለፖሊስ የተለያዩ ስልኮችን እየሰጠን ያለ ነው። የአንዳንዱ ቦታ ላይ ፖሊስ ቆሞ ወንጀል መከላከል አይችልም። የህብረተሰቡ የነቃ ተሳትፎ ስለሚያስፈልግ ህብረተሰቡ ሰፈሩን የመጠበቅ ስራ እየሰራ ነው ያለው ማለት ነው። ከዚህ ውጭ ደግሞ ተራ አውጥቶ በየቀኑ እስከ ምሽቱ 5 ሰዓት ህብረተሰቡ ሰፈሩን ይጠብቃል፣ ፖሊስ ያግዛል ማለት ነው። በመድረኩ ላይ ተገኝተው የነበሩ የስብሰባው ተሳታፊዎችም ለሰላም መስፈን የበኩላቸውን ማበርከት እንዳለባቸው በመግለጽ እንደ ከዚህ ቀደም ሁሉ ከጸጥታ ኃይሉ ጋር እንደሚሰሩና የሚታዩ ክፍተቶችን ተናግረዋል። ለጸጥታ አካሉ ምስጋና ነው። የመጀመሪያ ስራ ምስጋና ባቀርብ ደስ ይለኛል። ምክንያቱም 24 ሰዓት እኛው ጋር አብረው ስለሆኑ ልናመሰግናቸው እንገባለን። ህብረተሰቡም ትንሽ ውስጥም ሰምታችሁ ከሆነ በአከራይ ተከራይ ላይ ያለው ነገር ሄደ በጸጥታ ዙሪያ ስጠይቃቸው የአከራይ ተከራይ ልትቀበል የምትሄድ ነው የሚመስላቸው፣ ልመዘግብ ነው የሚመስላቸው። የአከራይ ተከራይ ያለውን ተከራይ ኢንፎርም ቢያደርጉ ለጸጥታ አካላቸው ለኮሚኒቲ ፖሊሱ ቢያሳውቁ ጥሩ የሆኑ የፖሊስ ኦፊሰሮች እንዳጋጣሚ ሆነው ወደኛ ቀጠና ስላሉ የበዛና የከፋ ወንጀሎች ወደኛ አካባቢ አይታዩም። ለዛም ምንድነው ህብረተሰቡ ኮሚትር ነው፣ ከፖሊስ ጋር ተባብሮ ለመስራት ቁርጠኛ ነው። ጥሩ ወጣቶችም አሉን እኛ አካባቢ፣ በዚህ ደረጃ እድለኞች ነን። በአንድ የበጎ አድራጎት ድርጅት ውስጥ ለሚገኙ ወጣቶችና ህጻናት ራሳቸውን ከትራፊክ አደጋ እንዲጠብቁ ለማስቻል ስልጠና ተሰጠ። ኮንስታብል አባይነህ እኔም አየሁ ተጨማሪ አለ። ስልጠናው የተሰጠው ነሐሴ 13 2013 ዓ.ም ተመረተ በአንድ በጎ አድራጎት ድርጅት ቅጥር ግቢ ውስጥ ሲሆን በስልጠናው ላይ በርካታ ተማሪዎች ተሳትፈዋል። የድርጅቱ አስተዳደር አቶ ሲሳይ ታፈሰ ወጣትና ህጻናት ተማሪዎች የነጋገር ተርካቢ በመሆናቸው የሀገር ፍቅር ኑሯቸው ገናቸውና ራሳቸውን ከትራፊክ አደጋ እንዲጠብቁ ለማስቻል ድርጅቱ ጥረት እያደረገ እንደሚገኝ ገልጸዋል። አሁን እያንዳንዱ ልጅ ስለ ሀገር ፍቅር ብትጠይቀው
በጣም ከኛ በበለጠ መልኩ ሊያብራራ ይችላል። መነሻችንም ከዛ ነው። ስለ ትራፊክ አደጋም ያው እንደዚሁ ነው። እኛም በየጊዜ የምንሰጣቸው ስልጠናዎች አሉ። አልፎ አልፎ ደግሞ እንደዚሁ ደግሞ በባለሙያ ታግዘ ስልጠና ሰጣቸዋል። የንፋስ ስልክ ላፍቶ ክፍለ ከተማ የትራፊክ ቁጥጥር ተወካይ ሽፍት ኃላፊ ምክትል ኢንስፔክተር መላኩ ነበበ እንደተናገሩት የመንገድ ላይ ትራፊክ አደጋ ለመከላከል አጥፊ አሽከርካሪዎች ላይ እርምጃዎችን ከመውሰድን ባሻገርም በተለይም ወጣቶችና ህጻናት ላይ ትኩረት ሰጥቶ መስራት አስፈላጊ መሆኑን ገልጸዋል። እነዚህ የሀገር ተረካቢዎች ደግሞ በአደጋ ምክንያት ተሰናክለው መሃል ላይ መቅረት የለባቸውም። ምን ማድረግ እንዳለባቸው፣ የመንገድ አጠቃቀም ስርዓታቸው ምን መሆን እንዳለበት፣ ለእግረኛ ተብሎ በተሰመረው የዜብራ መንገድ ላይ ወይንም በድልድይ ላይ መሻገር እንዳለባቸው እያስገነዘብን እንገኛለን። ህፃናትን ከስር እያዘጋጀናቸው እያስተማርናቸው እውቀት እየሰጠናቸው ከሄድን ወደፊት አንድ በሚያሽከረክሩበት ሰዓት ጠንቃቃ አሽከርካሪ ይሆናሉ። ሁለተኛ እነሱ የሚፈጥሯቸውም ሌላ ትውልድ ካለ እዚያንን እያስተማሩ የሚሄድ ነገር ይኖራል። ስልጠናው ያለንን ግንዛቤ በለጥ ያዳበረልን ነበር ያሉት ሳታፊዎችም ራሳቸውንና ወገናቸውን ከትራፊክ አደጋ ለመጠበቅ ጥረት እንደሚያደርጉም ገልጸዋል። ማስበው ስለዚህ ስለ ትራፊክ አደጋ ብዙም እንኳን አሁን ፍሬን እንብያላቸው መኪናዎች አሁን ቀስ ብለን አሁን መኪና እንዲ አጠገቡ ብንሆን ባንታየው እንኳን ቆሙም ያሳልፈን ነበር የሚመስለኝ በእኔ አስተሳሰብ። ግን እሱ አጥቅመው በተለያዩ ሱሶች በርትተው ስለሚመጡ እኛን የማሰባቀም የላቸውም። እኛን ከሰውም አድርገው አያስቡንም። ለበቃ ዛሬ በቃ በጣም ጥሩ እውቀት ነው ያገኘሁት። ከዚህ በኋላ እጠነቀቃለሁ። እንደዚህ ሲያደርጉ የማያቸውን ሰዎች ደግሞ በቻልኩት አቅም እንኳን በዚህ መንገድ እንዳያልፉ፣ የታጠረ መንገድ አሁን እዚህ ጋር ያለው በሱ ጋር እንዳያልፉ፣ ህጻናቶችም ደግሞ እንደዚህ በዜብራ መንገድ እንዲያልፉ ከትልልቆች ሰዎች ጋር ሆነውም እንዲሄዱ እመክራለሁ። ስልጠና በጣም አሪፍ ነው። ያልጠበኩት ነገር ነው የሆነው። ምክንያቱም ብዙ ማላቃቸው ነገሮችን ላውቅ ስለቻልኩኝ ማለት ነው። ስለ ትራፊክ ነው፣ መንገድ አጠቃቀም ነው የተሰጠን ስልጠና እና ያገኘው ግንዛቤ በምንሻገርበት ጊዜ ሁልጊዜም ጠንቃቃ መሆን እንዳለብን እና ቸልተኛ መሆን እንደሌለብን፣ እየተማርን ግን የማናስተውላቸው ነገሮች አሉ። እነሱን ነገሮች እንድናስተውል እና ነጋችንን ብሩ ለማድረግ ዛሬ ራሳችን ጥንቃቄ መውሰድ እንዳለብን ተምሬያለሁ። በአራዳ ክፍለ ከተማ ፖሊስ መምሪያ የፒያሳ አካባቢ ፖሊስ ጣቢያ በወቅታዊ ሀገራዊ ጉዳይ ከነዋሪዎችና ከነጋዴው ማህበረሰብ ጋር ውይይት አካሄዱ። የዚህን ዜና ዝርዝር ኮንስታብል ፍጹም በቀለ እንደሚከተል ያቀርባል። አሸባሪ ህወሓት የተለያዩ መንገዶችን በመጠቀም በተለይም ደግሞ የጎዳና ተዳዳሪ በመምሰል ድብቅ ተልዕኮ ሊፈጽም እንደሚችል በማሰብ አስፈላጊውን የክትትልና የቅድመ ጥንቃቄ ስራዎችን ከህብረተሰቡ ጋር በቅንጅት መስራት እንዲቻል በማሰብ ነው ውይይቱ የተካሄደው። በአራዳ ክፍለ ከተማ ፖሊስ መምሪያ የፒያሳ አካባቢ ፖሊስ ጣቢያ ውይይቱን ያደረገው በክፍለ ከተማው ወረዳ 1 በተለምዶ ሀብተ ጊዮርጊስ ተብሎ በሚጠራው አካባቢ ከሚገኙ ነዋሪዎችና ነጋዴዎች ጋር ሲሆን በአካባቢው ላይ የሚፈጸሙ ልዩ ልዩ ወንጀሎችን ከመከላከል ባሻገር በተለይም የጎዳና ተዳዳሪዎች የሚበዙበት አካባቢ እንደመሆኑ የአሸባሪው የትነግ ተላላኪዎች ሀገር ለማፍረስ በሚያደርጉት እንቅስቃሴ ውስጥ ምቹ ሁኔታ እንዳይኖራቸው ለማድረግ ከህብረተሰቡ ጋር ተቀናጅቶ መስራት አስፈላጊ መሆኑን የፒያሳ አካባቢ ፖሊስ ጣቢያ ዲቪዚዮን ኃላፊ ኮማንደር ፈጠነ ተፈራ ገልጸዋል። መኖር የሚቻለው ሀገር ስትኖር ብቻ መሆኑን የጠቀሱት ኃላፊው ህብረተሰቡ ለሀገሩና ለሰላሙ ዘብ መቆም አለበት ብለዋል። ያለው ተሳትፎ ከፍተኛ መሆን አለበት፣ ማህበረሰቡ ላይ ከፍተኛ ድርሻ መሆን አለበት ብዬ ስል ግንባር ላይ ብቻ አይደለም። አሁን እዚህ ከተማ ውስጥ ያሉ እንቅስቃሴዎችን ህዝቡ መጠቆም መቻል አለበት። ህዝቡ መጠቆም አለበት። በኮሚኒቲ ኦፊሰሮች፣ በኮሚኒቲ ማስተባበሪያዎች፣ በአጠቃላይ ባለው አደረጃጀት ስራዎች መለካት ያለባቸው ነው፣ መሰራት ያለባቸው አሁን ነው፣ በአሁን ሰዓት ነው መሰራት ያለባቸው ማለት ነው። ስለዚህ የህብረተሰቡ ድርሻ ሰላሙን በማስጠበቅ አሁን ያሉትን የውስጥ ለውስጥ ችግሮችም ለመፍታት አሁን የህዝቡ ንቅናቄ ከፍተኛ መሆን መቻል አለበት። መተኛት የለበትም። አገር ስትኖር ነው ሰላም ሊኖር የሚችለው፣ መኖር የሚቻለው፣ መንቀሳቀስ የምንፈልገውን አላማም ማሳካት የምንችለው ማለት ነው። የሆነ ችግር ከተፈጠረ በኋላ የሆነ አደጋ ከተፈጠረ በኋላ እና ሰው ከሞተ በኋላ የሆነ ነገር ከተደረገ በኋላ የሚደረግ ሩጫ ዋጋ የለውም። መሮጥ ካለብን አሁን ችግሩ ከመፈጠሩ በፊት የሚደረጉት አደረጃጀትና የምናደርጋቸው እንቅስቃሴዎች በጣም ወሳኝ ናቸው። አንዳንድ ያነጋገርናቸው የመድረኩ ተሳታፊዎች በበኩላቸው ጸጉረ ልውጦችን ሲመለከቱና አጠራጣሪ ነገሮች ሲያጋጥሙ
ለጸጥታ አካል መረጃ በመስጠት በቅንጅት ለመስራት ዝግጁ መሆናቸውን ገልጸዋል። አሁን ፖሊስ ሌላውም የጸጥታ ኃይል ቢሮት ያንድ እጅ ጭብጨባ ነው የሚሆነው። ግባት ትክክለኛ ግባት ለሚመለከተው አካል መረጃ በመስጠት ህብረተሰቡ የማደግም እንግስቃሴ ማድረግ አለበት የሚል እምነት አለ። ብዙ ሰዎች ከተለያየ ቦታ ይመጣሉ፣ ጸጉረ ልውጥ ሰዎች ይታያሉ እዚህ አካባቢ። እነሱ ሰዎች በሚመጡበት ሰዓት ምን ማድረግ አለብን የሚለውን ደግሞ ህብረተሰቡ ወሰነው ምንድነው ለህግ አካል ሪፖርት ማድረግና ማቅረብ ምን መደረግ እንዳለበት። ያንን ሰው በግለሰብ ደረጃ ሲቪል ለብሶ ነጋዴውም የሚያቸውን የተለየ እንግስቃሴ የሚያይበት ሰዓት ሪፖርት በማድረግ ለህግ አካል በማሳወቅ አስፈላጊ ክትትል እንዲደረግና እርምጃ የሚወሰድባቸው አካላቶች ካሉና የተለየ እንቅስቃሴ የሚያደርጉ ከሆነ እርምጃ እንዲወሰድባቸው ለማድረግ ሁሉም ማህበረሰብ የተስማማበት ሁኔታ ነው ያለው። ይሄንን በማድረግ እንቀጥላለን። እንግዲህ በክረምት ወቅት ሊደርስ የሚችለውን የመንገድ ላይ ትራፊክ አደጋ ለመቀነስ የቁጥጥር ስራ በተጠናከረ መልኩ እየተሰራ እንደሚገኝ ተገለጸ። ምክትል ሳጅን አዳነ ደስታ ተጨማሪ አለ። የክረምት ወቅትን ተከትሎ የአዲስ አበባ ፖሊስ ትራፊክ ቁጥጥር ክፍል የመንገድ ላይ ትራፊክ አደጋውን ለመከላከልና ለመቆጣጠር እቅድ አውጥቶ እየተቆጣጠረ መሆኑ ይታወቃል። አሽከርካሪዎች ማድረግ ያለባቸው ቅድመ ጥንቃቄን በተመለከተ የግንዛቤ ማስጨበጫ መርሃ ግብር በተለያዩ አካላትም እየተሰጠ ይገኛል። ሆኖም ለራሳቸውም ሆነ ለሌላው ህብረተሰብ ባለማሰብ በቸልተኝነት የተሽከርካሪያቸውን ደህንነት ያላሟሉ አሽከርካሪዎች ላይ ህጋዊ እርምጃ እየወሰዱ መሆናቸውን የቦሌ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ክፍል ቡድን መሪ ረዳት ኢንስፔክተር ረሺድ አማን ገልጸዋል። ከእርምጃ በፊት ማንኛውም ሰው ግንዛቤ መስጠት ነው። ከግንዛቤ ባሻገር ደግሞ ያላሟሉት ላይ የህጋዊ እርምጃ እየወሰድን ነው። ይህኛውንም እንዲያሟሉ ነው እንጂ ከሌላ ጋር ያው አደጋ አስከፍነቱ የሰው ህይወት ነው የሚቀጥፈው። ንብረት ላይ ነው አደጋ የሚያደርሱ፣ የሰው አካል ላይ ነው አደጋ የሚደርሰው። ለዚህ ሲባል እነዚህ አሟልቶ እንዲያሽከረክሩና ለራሳቸውም ደህንነት ለሌሎቹም ደህንነት ሲባል ነው እርምጃ እየወሰድን ያለ ነው። በቁጥጥር ወቅቱ አግኝተን ያነጋገርናቸው አሽከርካሪ አቶ ንጉሱ ሰላሙ ትራፊክ ተቆጣጣሪ አካላት አስቀድመው ግንዛቤ እንደፈጠሩላቸው ገልጸው የተሽከርካሪ ጎማ ሊሾ መሆኑ የሚያስከትለው አደጋ ጉዳቱ የከፋ ነው ሲሉ ተናግረዋል። እያየ ነው ምን ያህል በመኪና አደጋ ከዓለም ስንተኛ እንደሆነን ከአፍሪካ ስንተኛ እንደሆነን ይመስለኛል። የሞርታሊቲ ሬቱ ራሱ የመኪና አደጋ ከበሽታዎችን ባልተናነሰ የመኪና አደጋ ነው የጨረሰን ያለውና ይሄ በደንብ አስፈላጊ ነው፣ ምንም ጥያቄ የለው። ረዳት ኢንስፔክተር ረሺድ አማን እና አቶ ንጉስ ሰላሙ በመልእክታቸው የመንገድ ላይ ትራፊክ አደጋ ከአደጋው በላይ የኢኮኖሚና ማህበራዊ ጉዳት የከፋ መሆኑን ገልጸው እግረኞቹም ሆኑ አሽከርካሪዎች በእንቅስቃሴያቸው ወቅት ጥንቃቄ ሊያደርጉ ይገባል በማለት አሳስበዋል። ወቅቱ ክረምት ከመሆኑ አንጻር መስታወቱ ስለመጋረድ ከፊት ያለው የሚሻገሩ እግረኞችን ሌሎች በጎን የሚመጡ ተሽከርካሪዎችንም በአግባቢ በበቂ ሁኔታ ማየት ስለማይችል አደጋ ሊያስከትል ይችላል። ስለዚህ በዚህ በክረምት ወቅት ፍጥነታቸውን በመቀነስ ግራና ቀኝ በማየት ለእግረኞቹ ቅድሚያ በመስጠት መሽከርከር ያለባቸው ነው የምለው። እግረኛው ሲሻገር የግድ መኪናዎችን በደንብ አይቶ እንዲያውም በዝናብ ከሆነ ባይሻገር ይመረጣል። ዝናቡን አሳልፎ እርጥበት በሌለበት ሰዓት ሞር በደንብ ግራና ቀኙን አይቶ መሻገር መቻል፣ አሽከርካሪውም ደግሞ በተመሳሳይ በደንብ ከሚነዳው ፍጥነቱን በመቀነስ ግራ ቀኝ እያየ በጣም ይሄ ኮምፎርታብል ሆኖ ነገሮችን በአስተማማኝ ኮንዲሽን ላይ ሆኖ ቢያደርግ አትሊስት መቀነስ ይቻላል። ማጥፋት እንኳን ባትችል ቀስ ይያልክ የሞቱን ያደጋውን ሬት መቀነስ ትችላለህ። የአዲስ አበባ ኤሌክትሪክ ኃይል አገልግሎት የማያውቀው የኤሌክትሪክ ቆጣሪ በማስገጠም ኃይል ሲጠቀሙ የነበሩ ግለሰቦችና ተባባሪዎቻቸውን በቁጥጥር ስር በማዋል ምርመራ ያጣራ መሆኑን ፖሊስ ገለጸ። ዘገባው የምክትል ሳጅን አዳነ ደስታ ነው።
የወንጀል ድርጊቱ የተፈጸመው በቦሌ ክፍለ ከተማ ወረዳ 9 ጎሮ ሰፈራ ተብሎ በሚጠራው አከባቢ ነው። በአከባቢው የሚኖሩ 5 ግለሰቦች ኤሌክትሪክ ቆጣሪ ለማስገባት ፈልገው የአዲስ አበባ ከተማ ኤሌክትሪክ አገልግሎት ምስራቅ ዲስትሪክት አመልክተው ተራ በመጠበቅ ላይ ነበሩ። ይሁን እንጂ ጉዳዩን እኛ ያልወረፈ እናስፈጽምላቸዋለን ብለው ነዋሪዎቹን የቀረቡ ደላሎች ከባለሙያዎች ጋር አገናኝተው 5 ኤሌክትሪክ ቆጣሪ እንዲገጠም በማድረግ በአስተኛ ሰነድ 78450 ተቀብለው ከአንድ ወር በላይ ኃይል ቢጠቀሙም ቆጣሪው የቴክኒክ ችግር ስለነበረበት ተጠቃሚዎቹ ለተቋሙ በሰጡት ጥቆማ የተቋሙ ህግ ክፍል ለፖሊስ ባመለከቱት መሰረት ምርመራ በማጣራት 2 የተቋሙ ሰራተኞችና ደላሎችን እንዲሁም በህገወጥ መልኩ ያህል ተጠቃሚ የነበሩ ግለሰቦችን ጨምሮ በቁጥጥር ስር በማድረግ ተገቢው ምርመራ እያጣራ መሆኑን የገለጹት የክፍለ ከተማው ፖሊስ መምሪያ የወንጀል ምርማሪ ዋና ሳጅን ምትኩ ዘለቀ ናቸው። እነዚህን ተጠርጣሪዎችን ከያዝን በኋላ ቀጥታ ወደ አልተያዙት ተጠርጣሪዎች የሚያዝና የማፈላለግ ስራዎች ነው ይቀጥል ነው። ብርቱ ክትትል የመብራት ኃይል ሰራተኞቹን እንዲሁም ደግሞ ከመብራት ኃይል ሰራተኞቹ በፊት እነዚህ ደላ ላይ ተባሉትን 2 ደላሎች ተከታትለን መኖሪያ ቤታቸውን በመለየት 2 ደላሎች በቁጥጥር ስር አውለን የመብራት ኃይል ሰራተኛ የሆነው እንዲሁም የዋናው የኢትዮጵያ ኤሌክትሪክ አገልግሎት ዋናው መስሪያ ቤት ውስጥ የሚሰራ ተጠርጣሪ ይዘን ምርመራውንም አሁንም እስካሁን ድረስ እያጣራን ያለንበት ሁኔታዎች ናቸው ያሉት። የአዲስ አበባ ከተማ ኤሌክትሪክ አገልግሎት የህዝብ ግንኙነት ኃላፊ አቶ በቀለ ክፍሌ በርካታ ወንጀሎች በአንዳንድ ስነ ምግባር የጎደላቸው የተቋሙ ሰራተኞች ሲፈጸሙ እንደነበር በመግለጽ በ2013 ዓ.ም ተመረብ ብቻ ከ18 ሚሊዮን ብር በላይ ኪሳራ መድረሱንና ከ83 በላይ ክስ መዝገቦች በተቋሙ ህግ ክፍል አማካኝነት ተከፍቶ ወንጀል ፈጻሚዎች ተገቢውን ቅጣት እንዲያገኙ ከፖሊስ ጋር በመቀናጀት እየሰሩ እንደሚገኙ ተናግረዋል። ይሄ መንግስት ንብረት ንብረት ያው ስታውታር መንካት ያው ከግለሰብ አውታር ለየት ያለ ይመስለ ከግለሰብ ንብረትና ክብደቱን ያወቁትም አንመሰለኝ። ስለዚህ ህብረተሰቡ በቃ እንደዚህ አዲስ ኃይል ጠያቂ ከዚህ ውስጥ መውጣት አለበት። በጣም በነጻነት እኛ ጋር መጥቶ እዛው አካባቢ ያለው ማዕከል አመልክቶ ማስገመቻ ከፍሎ አስገምቶ በቀላል የሚገባበት ሰዓት ላይ ነው ያለነው። ስለዚህ ህብረተሰቡ ከዚህ በኋላ እንዳይታለ መርማሪ በመልእክታቸው ጎጥነት የሀገርን ኢኮኖሚ እንደሚጎዳ ታውቆ ህብረተሰቡ ጎጦችን አሳልፎ በመስጠት በወንጀላቸው እንዲጠየቁ ማድረግ ይኖርበታል ካሉ በኋላ ተቋሙን ሰራተኞቹን በአግባቡ ቁጥጥር ሊያደርግባቸው ይገባል ብለዋል። ከህብረተሰቡ በተሰጠ ጥቆማ በአንድ ግለሰብ መኖሪያ ቤት ውስጥ በተደረገ ብርበራ ክላሽንኮቭ መሳሪያ ከጥይቶች ጋር ተይዞ ምርመራ እየተጣራ መሆኑን ፖሊስ ገለጸ። ኮንስታብል ዓለም ልጅ ዓለም የዚህን ዜና ዝርዝር እንደሚከተል ያቀርባል። የአዲስ አበባን ሰላምና ጸጥታ ለማስከበርና ከወቅታዊ የጸጥታ ሁኔታ ጋር በተያያዘ ወንጀልን ለመከላከል ፖሊስ የተለያዩ ስራዎችን እየሰራ ይገኛል። እዚህ ጋር በተያያዘም ነሐሴ 3 ቀን 2013 ዓ.ም ተመረተ በልደታ ክፍለ ከተማ ወረዳ 3 ልዩ ስሙ 36 ቀበሌ ተብሎ ከመጣው አካባቢ ፖሊስ በደረሰው የህብረተሰብ ጥቆማ የፍርድ ቤት መበርበሪያ ተዛዝ በመያዝ በአንድ ግለሰብ መኖሪያ ቤቱ ውስጥ ባደረገው ብርበራ ተደብቆ የተገኘ 1 ክላሽንኮቭ መሳሪያ፣ 8 ካርታ፣ 146 የክላሽንኮቭ ጥይቶች መያዙን የጦር ኃይሎች አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን ወግደረ ዘነበ ተናግረዋል። በምናርግበት ጊዜ በፍርድ ቤት ተዛዝ መሰረት አንድ ታጣፊ ክላሽ እና እንዲሁም 146 ጥይትና 8 የክላሽንኮቭ ካርታ አግኝተናል እና ያው ተጠርጣሪውን ይዘመተን ፖሊስ ጣቢያ ቃሉን የሰጠበት ሁኔታ አለ። በምርመራ ላይ ያለው በሂደት ላይ ያለው ከጉዳዩ ጋር በተያያዘ አንድ ግለሰብ ተይዞ ምርመራ እየተጣራበት መሆኑን መርማሪው ገልጸው ህብረተሰቡ አካባቢውን በንቃት መጠበቅ እንዳለበትና አጥራጣሪ ሁኔታዎች ሲያጋጥሙ ለጸጥታ አካላት የሚሰጠውን ጥቆማ አጠናክሮ መቀጠል አለበት ብለዋል። ህብረተሰቡ ያው ጥቆማ ያደረሰ ነው አው ወቅታዊ ነገር ስላለሁን ህብረተሰቡ ለራሱም ስጋት ስላለበት አገሪቷም ስጋት ላይ ነው ያለችውና ብርበራ ያደረገ ነው ጥቆማ ይመጣልናል። ጥቆማ በሚያደርገው በፍርድ ቤት ተዛዝ መሰረት ይሄን የበረበረን ያለ ነው። አሁንም ጥቆማ ያደረገን እስካሁን ድረስ የበረበረን ያለ ነው። ስለዚህ ህብረተሰቡ ማድረግ ያለበት አሁንም እንደዚህ አይነት ነገሮች ካሉ ለፖሊስ መጥቶ ጥቆማ መስጠት እንደካለበት ከዚህ ኮክታይ ጋር ተያይዞ ከዚህ ከጁንታ ጋር ተያይዞ ተላላኪዎች ስላሉ እነኚህ ተላላኪዎች ለማጥፋት ህብረተሰቡ ጥቆማ መስጠት አለበት፣ ከፖሊስ ጎን መሆን አለባቸው የሚል አስተያየት ነው ያለኝ። የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ ከክፍለ ከተማው አስተዳደር ጋር በመቀናጀት ሰላምና ደህንነትን ለማረጋጋት በወቅታዊ ሁኔታ ዙሪያ ከነዋሪው ህብረተሰብ ጋር ውይይት አደረጉ። ዋና ሳጅን ዘላለም አበበ ተጨማሪ አለ።
የውይይት መድረኩ የተካሄደው በአዲስ ከተማ ክፍለ ከተማ አስተዳደር መሰብሰቢያ አዳራሽ ሲሆን ከክፍለ ከተማው ሁሉም ወረዳዎች የተውጣጡ የብሎክ አደረጃጀት ወጣቶችና ማህበረሰብ ተገኝተዋል። አሸባሪው የተነግ ጁንታው ቡድን በሀገራችን ላይ የከፈተውን ጦርነት ለመመከትና የከተማችንን ሰላምና ደህንነት ለማረጋጋት ወጣቱና ማህበረሰቡ ከጸጥታ ኃይሉ ጋር ተቀናጅቶ በተደራጀ መልኩ አካባቢውን ነቅቶ መጠበቅ አለበት ሲሉ የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ ኃላፊ ኮማንደር ከበደ አስፋው ተናግረዋል። በየአካባቢው በየመንደራችን በየቅያሳችን ጸጉረ ለውጥ ማን ነው ያለው? ይሄን ፕሮፓጋንዳ የሚያስተላልፍ የሚያሰራጭ ማን ነው የሚለው ነገር ከኛ የተደበቀ ስላልሆነ ያንዳንዳችን በንቃት ክትትል እንድናደርግ ይሄን ኢንፎርሜሽን ለመስጠት ሀብት የምናጋብስበት ወቅት አይደለም። ትርፍ በስፋት የምናገኝበት ወቅት አይደለም። ስለዚህ ነጋዴውም የራሱ ሚና እንዲጫወት ህብረተሰቡ በዚህ ጉዳይ ላይ ምንድነው አስተዋጽኦ ማድረግ መቻል ያለበት፣ ለጸጥታ ኃይሉ እንዴት መጠቆም መቻል አለበት፣ እንዴት መመካከር አለብን የሚለውን ነገር በደንብ ግንዛቤ እንድንይዝ ነው አንዱ የጠራንበት ዋንኛው ምክንያት ማለት ነው። የአዲስ ከተማ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ አቶ ይታያል ደጀኔ በውይይቱ ወቅት ባስተላለፉት መልእክት አሸባሪው የተነግ ጁንታ ቡድን የከተማችን አዲስ አበባን ሰላምና ደህንነት ለማደፍረስ እየጣረ ቢገኝም በተጠናከረው የወጣት አደረጃጀትና የማህበረሰብ ተሳትፎ ሊከሽፍ መቻሉን ገልጸው በተለይም ክፍለ ከተማው ከተለያዩ አካባቢዎች በርካታ ህዝብ የሚመጣበትና የሚንቀሳቀስበት እንደመሆኑ መጠን ወጣቱና ኗሪው ማህበረሰብ በጸጥታው ስራ ላይ ለሚያደርገው ከፍተኛ አስተዋጽኦ በአስተዳደሩ ስም አመስግነዋል። በሌሎች አካባቢ የሚታየው ሁከትና ግርግርና ቀውስ ወደ አዲስ አበባ ከተማ እንዲገባ በተለያየ ጊዜ አቅደው ሰርተዋል፣ ሙከራ አድርገዋል፣ ተደጋጋሚ ሙከራዎች አድርገዋል። ነገር ግን እነዚህ የጥፋት ተልዕኮቻቸውና ሙከራዎቻቸውን ማክሸፍ የተቻለው ሰላም ወዳድ የሆነው የአዲስ አበባ ነዋሪ ጆሮ ስላልሰጣቸው ነው። ያነጋገርናቸው የውይይቱ ተሳታፊና የብሎክ አደረጃጀት ወጣቶችና የማህበረሰብ ክፍሎችም ሀገርን ለማፈራረስ የሚመጣ ኃይልን በመፋለም እስከ ህይወት መስዋዕትነት ለመክፈል ዝግጁ መሆናቸውን ተናግረው አሸባሪው የትህነግ ጁንታ ቡድን እስከሚጠፋ ድረስ ከጸጥታ ኃይሉ ጋር በመቀናጀት የከተማችንን ሰላምና ደህንነት ለማረጋገጥ እንሰራለን ብለዋል። ለሀገራችን ውለታ የምንከፍልበት ለሀገራችን የምናደርግበት እድል ነው ያገኘ ነው። የመልካም እድል ነው ማለት በክፉ አጋጣሚ ውስጥ ግን ጥሩ የሆነ እድል ነው። ምክንያቱም ሀገር ከሌለች ምንም ነገር የለም። ሀገር ከሌለች የምናስበው፣ የምንናገረው፣ የምንኖረው፣ የምናፋ እናፈራለን የምንለው ሁሉ የለም እና ሳንፈልገው የገባንበት ጦርነት ነው። በግዳጅ የተገባበት ነገር ነው። አሁን የህሉና ጥያቄ ሆናል። ያላ ነገራት ጫና አለ፣ ሌሎችም ግፊቶች አሉ። ይሄንን ከመንግስት ጋር አንድ ሆነን መመከት ያለብን ሁኔታ ነው ያለው። እኛ ነን አገራችንን መጠበቅ ያለብን። የሚመጣብንም የጸጉረ ልውጥን አንድ ሆነን ለማጋለጽ አንድ እየተነጋገርን ነው። አሁን እንነጋገራለን። ለወደፊቱም እግዚአብሔር አገራችንን ሰላም ያርግልን እንጂ ሁሉን ነገር ለመናገር ለማጋለጽ ያለውን ነገር ወቅታዊ ነገር ሁሉ ነገር ለመጋፈጥ ዝግጁ ነን። ለዛሬ አሰናደንላችሁ ፖሊሳዊ ዜናዎቻችን እነዚህን ይመስሉ ነበረ። ዋና ሳጅን ዳዊት ርገጤ የዜናዎቹን በመምራት ከመለስ ስቱዲዮ ባለሙያዎች ጋር ቆይታ አድርጊያለሁ። ቀሪ የአዲስ ፖሊስ ፕሮግራማችን ይቀጥላል። መልካም ቆይታ። ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ በልማቱ ሰላም የምቆረጥ አዲስ ፖሊስ አዲስ ፖሊስ። የተከበራችሁ ተመልካቾቻችን ዜናዎች የተከታተላችኋቸውን ይመስሉ ነበር። በርካታ ቁም ነገር አዘል መልእክቶች እንዳገኛችሁ ተስፋ እናደርጋለን። አሁን የምናልፈው ወደ ሁለተኛው ፕሮግራም ነው የሚሆነው። ወደ ሁለተኛው ፕሮግራም ስናልፍ ባሳለፍነው ሳምንት ክፍል አንድ ፕሮግራም ወደ እናንተ ማድረሳችን ይታወሳል። አሁን ወደ እናንተ የምናደርሰው ከባለፈው ሳምንት የቀጠለውን ክፍል ሁለት ፕሮግራም ይሆናል። እያቀረበች ከእናንተ ጋር ቆይታ የምታደርገው ምክትል ኢንስፔክተር መቤት ሀብታሙ ትሆናለች። አብራችሁን ቆዩ። አሁን በከተማችን አዲስ አበባ የሚፈጸሙ ወንጀሎች የተለያዩ የአፈጻጸም ዘዴና ስልት የሚታይባቸው ይሆኑ ነው። ነገ ያልፍልኛል
የተሻለ ነገር ላይ ደርሳለሁ ብለው አንገታቸውን ደፍተው ስራቸውን ሲሰሩ ከነበሩ የጥበቃ ሰራተኞች ያንደኛው ህይወት ከመአለፉም በተጨማሪ ደረጀ ነገሱ የተባለው ሌላኛው የጥበቃ ሰራተኛ በበላው የተመረዘ ምግብ ጉዳት ደርሶበት ነበር። የካቲት 6 ቀን 2013 ዓ.ም ምረት ወንጀሉ በተፈጸመበት ምሽት የተፈጠረውን ነግሮና ያቲቸ ኪዳን ተቀበልፌ ጉባሳረን ወጅኛቴ ከናምቦዳ ጋፈጀለገው ለኪ አኔ ሲኒብ ጀቸን ፍዴ ፍማቴ መነትኛ ንፌ ኛ ዳሲኒ ኑኝ አቺኛ ኔ ጋፋኛ ቲቸ ጀሰነ ጀለ ምግቡ ከላይ ከላይ እስኪ ያልቅ ድረስ ከኛ ጋር ስበላ ቆይቶ ምግቡን እዛ በልቻለሁ ስለዚህ እናንተ ብሉ አለና ማብላቱን አቆመ። ስንበላ ቆይተን ከስር ስንደርስ ምግቡ እየመረረ መጣ። ሆዴ ውስጥ የሚገለበጥ ነገር ተሰማኝ። ካበደኝና ራሴን ሳትኩ። ከዛ በኋላ ምን ሲደረግ እንደነበረ ምንም ማቀው ነገር የለም። ጓደኛዬ መገደሉንና ንብረት መዘረፉን ይነገሩኝ እነሱ ናቸው። ሁለት ቀን ነው ሆስፒታል የቆየሁት። ምግቡን ከበላ በኋላ ምንም ማስታወሰው ነገር የለም። ማለያኒ ዋንታ አሚን በቆይቹ ያልሰሩበትንና ያልደከሙበትን መመኘት በህግም በእምነትም የተወገዘ ነው። በአንድ ማህበረሰብ ውስጥ ደግሞ ከሁሉ በላቀ ደረጃ ክብር የሚሰጣቸው እንደ ባህልና ልምድ ያሉ ጉዳዮች ዋጋ ሊያገኙ ይገባል። ወንጀል ፈጻሚዎች ግን ይሄን ድርጊት ሲፈጽሙ በኔትወርክ ግንኙነት ያላቸው እንደነበረ ከ ወንጀልን ከፈጸሙ በኋላ እቃውን የሚያስረክቡበት ሌላ ቡድን እንደነበረና በተጨባጭም በርካታ በከተማችን ላይ የወንጀሉን ድርጊት ደጋግመው እንደሚፈጽሙ ከሌላ የዘረፋ ወንጀሎችም የተረዳነው ነገር አለ። ይሄንን ወንጀል ለመፈጸም ሲደራጁ በቅድሚያ ሀስተኛ ሰነዶችንም ይጠቀማሉ። መታወቂያ፣ ተያዥ የቤት ካርታ። ያንን ግን ድርጅቶች ወደ ስራ ለመቀጠር ሲመጡ ማረጋገጥ ይገባቸዋል። አሁን ይሄን ማሳሰቢያ የምሰጠው ማለት ነው። ከዛ በተጨማሪ ተጠርጣሪዎች ይሄን ድርጊት ለመፈጸም ቼናቸው ምንድነው? አንደኛ ተያዣላቸው፣ ሁለተኛ እርስ በራሳቸው እንትን የስራ ለመቀጠር ሲገቡ እርስ በራሳቸው ተያዥ የመሆንና ከራሳቸው ይሄን ድርጊት ለመፈጸም ሆን ብለው ተደራጅተውና አስበው ነው ሊፈጽሙት የሚችሉ። ተጠርጣሪው ወደ ድርጅቱ የገባበት ቀን 3 ቀን አይሞላ፣ በ15 ገብቶ በ19 ነው የወንጀል ድርጊቱን የፈጸመው ማለት ነው። ስለዚህ ይሄን ድርጊት ሲፈጽም ደግሞ ቀደም ብሎ ሌሎች የሱ ግብራበሮች ያሉበት ሆቴል አካባቢ ካራ ጎጃም ሆቴል የሚባል አካባቢ ተገናኙ። ከተገናኙ በኋላ ምግብ በሰሃን በአር ነገር ቀላቅለው እንዲሁም ጠላ የእንቅልፍ የሚያስተኛ ላርጋቲን ጠላ ቀላቅለው እሱን ለሁለቱ ጥበቃዎች እንዲጠጡትና እንዲመገቡት እንዲያደርግ ነው ተልእኮ የተሰጠው። ከመጣው በአር ነገር ከተቀላቀለው ምግብ ውስጥ ተጠርጣሪ ለማስመሰል 2 ጉርሻ 3 ጉርሻ ጎርሶ ከላይ እናንተ ብሉ እኔ በልቼ ጠግቤያለሁ ብሏቸው ከጥበቃ ማማው ላይ ወረደ። ሟችና ተጎጂ እስከ መጨረሻው ድረስ የመጣላቸው ምግብ ከተመገቡ በኋላ ራሳቸውን ስተዋል። በጣም ታመዋል። ራሳቸውን ስተው መናገርም አይችሉም ነበር ያለው ሁኔታ። ከዛ በተጨማሪ አንጠጣም ሲሉት ጠላውን ለብቻው አስቀምጦት ነበር። ያን ካደረገ በኋላ ጥበቃዎች ሁለቱ ራሳቸውን ስተው እንዲተኙ ካደረገ በኋላ ደውሎ ለግብራበሮቹ ራሳቸውን ስተው ተኝተዋል፣ ዘረፋው መፈጸም ይችላል አሁን የሚል መልእክትን ያስተላለፈላቸው። እቃውን መጀመሪያ እንዴት የት ቦታ እንዳለ ጥበቃ እዛ ቦታ እስከ ማስቀጠር ድረስ የወንጀል ቡድኑ፣ ከዛ በኋላ እንዴት አድርገው ሌሎችን ጥበቃዎች መመረዝ እንደሚችሉ እና ተደራጅተው በሶስት መኪና ተደራጅተው መጥተው ነው የኛን ድርጅት የዘረፉት። እና በጣም የረቀቀና የተደራጀ ቡድን ነበር። እና ኢቭን እቃውን እንኳን ከዘረፉ በኋላ ከአንድ ሚሊዮን 800 ሺህ ብር በላይ የሚያወጣ እቃ በሁለት ቀን ውስጥ ሸጠውታል። እና ታቅዶ ገዢ ተዘጋጅቶ ሁሉ ነገር ተደራጅተው ነው የዘረፉት። እና ከፍተኛ ዝግጅት ያደረጉ የዘረፋ ቡድኖች ነበሩ። ወጣት ደረጀ ነገሱ በወንጀል ምክንያት ህይወቱን ካጣው የዩኒቨርሲቲ ምሩቅ ከሆነው የስራ ባልደረባው ጋር መልካም ግንኙነት ነበራቸው። ህይወቱ ማለፉንም ሆነ በሚሰሩበት ድርጅት ላይ ወንጀል እንደተፈጸመ ያወቀው ከደረሰበት የጤና እክል ካገገመ በኋላ ነው። አሁን በመልካም ጤንነት ላይ እንደሚገኝ ነግሮናል። ካሰኒ ደማን ይል አመሌ ካናካና ይቃካና ባሰኒ ሚአካና ፍለተኒ ደማን እንጂን ዋንጀላ መዝረፋቸውን እንጂ ምን እንደተዘረፈ በዝርዝር አላገሩንም።
መጋዘኑን መስበራቸውንና በመጋዘኑ ውስጥ የነበሩትን ሶላሮች ማውሰዳቸውን ነው የነገሩን። ዳንኤል በትምርቱ ጎበዝ እንደነበረ ስለራሱ ሲነግረኝ ነበር። በጣም ታታሪና እንዴት ከዩኒቨርሲቲ ተመርቆ እንደወጣ ሲነግረኝ ነበር። ከዩኒቨርሲቲ በኬሚስትሪ ተመርቆ መውጣቱን ነግሮኛል። በተጨማሪም ደግሞ መንጀ ፍቃድ እንዳለው አውቃለሁ። አኔንም ስመክረኝ ነበር። የፈጻሚዎቹ ማንነት አለመታወቅና የተጠርጣሪዎቹ ዱካ መጥፋት ለፖሊስ ፈታኝ ነበር። ቢሆንም ማንነታቸውን አውቆ ለውጤት አብቅቷል። ወንጀሉ ከተፈጸመ ቀን ጀምሮ የምርመራ ቡድኑ ለተቀን ብሎ ከክትትል አባል ጋር መረጃ ሰጪዎችን በማፍራት ቦታው ላይ እነማን ወንጀል ፈጸሙ የሚለውን ጥብቅ ክትትል በማድረግ እነዚህ ተጠርጣሪዎች ሊያዙ ይችላሉ። ከተያዙ በኋላ በምርመራችን የዘረፉትን ንብረት የት እንደሄደ ማስረጃ የማሰባሰብ ስራ ተሰራ። እሱም በስልጤ ዞንና እንዲሁም ኦሮሚያ ጉጂ ዞን ላይ እቃው ተሸጦ በመሪት የንብረቶቹ ሊመለሱ ይችላሉ። ፖሊስ ጋር የደረሰ ነገር ግዜው ይረዝማል እንጂ መያዛቸው እንደማይቀር ምንም ጥርጥር አልነበረም። ብዙ ጊዜ ወንጀለኞች ለጥቂት ጊዜ ነው የሚሰወሩት እና እንደው ንብረታችን እንኳን ባይገኝ ወንጀለኞቹ እንደሚገኙ ትልቅ ተስፋ ነበረን። ግን እንዳጋጣሚ ሆኖ ከተዘረፈው ንብረታችን የተወሰነው ተገኝቷል። ይሄ የዘረፋ ቡድን አዲስ አበባ ውስጥ ብቻ አይደለም፣ እስከ ጠረፍ ድረስ የተዘረጋ ቡድን ነው። ፈልፍሎ ገብቶ ጨለማን ተገን በማድረግ ገጀራ ይዞ ምን ይዞ በመርዝ ተመርኩዞ ህይወት ለማጠፋት ንብረትን ለማዝረፍ ቼን ሰንሰለት ሰርቶ በከተማው ተሰግስጎ እንደዚህ በሚያደርጉበት ሰዓት ፖሊስ ሀ ብሎ ከዜሮ ተነስተው ይህን ተከታተሉ እዚህ ጋር መድረስ ከምንም በላይ አገርን ህዝብንም መንግስትንም የሚያኮራ ነው። ፖሊስ ጋር ከደረሰ ነገሮች ይበሰበሳሉ የሚለው ከውጭ ሆነን የምንሰማው ሰው ሲደርስበት ነው ነገሮችን የሚያውቀው። እና እኛ የፖሊስ ጥንካሬ በጣም ያስደሰተን፣ በጣም በሚገርም ሁኔታ ተስፋ እንድናደርግ ነው ያደረገን። እና ሁለተኛ ደግሞ ፖሊስ በሚሰራው ስራ ላይ ፖሊስ ብቻውን ውጤት አያመጣም። ህብረተሰቡ የግድ ከህብረተሰቡ ድጋፍ ማግኘት አለበት። እና ፖሊስ የወንጀል ምርመራውን በሚያካሄድበት ጊዜ እኛም እለት ከእለት የምናገኛቸውን መረጃዎች እቃችን የት ቦታ ዲስትሪቢዩት እንደተደረጉ ያንኑ ለፖሊስ መረጃ በመስጠት ፖሊስ ባጭር ጊዜ ወንጀለኞችን ሊይዛቸው ችሏል። ሳስቦ ይገኛሉ የሚል እምነት አልነበረኝ። ምክንያቱም ምሰማው እነኚህ በድርጅት ብቻዬን በስፋት ተደራጅቶ ተሽከርካሪ ይዞ ትጥቅ መሳሪያ ጦር መሳሪያ ታጥቆ የተለያየ ድምፅ አልባ የሆነ መሳሪያ ይዘው ወንጀል ላይ የሚሰማሩ ሰዎች ብዙውን ጊዜ ሲወራ ሰማ ቼን አላቸው፣ ጉልበትም አቅሙም አላቸው፣ እንዲህ ነው ገንዘብም አላቸው የሚባል ስለሆነ እኔ ይገኛሉ የሚል እምነቱ አልነበረም። ሁለን ለመናገር ግን ይሄ በመድረጉ እጅግ ኮርቻለሁ፣ እጅግ ተደስቻለሁ። የሞተው ባይነሳም ንብረቱ ሙሉ በሙሉም መቶ በመቶ ተመልሶ ባይባልም እኔ ይሄ ነገር መገኘቱ እኔ በእውነት የሞተው ልጅ የተነሳውን ያህል ነው ደስታ የተሰማኝና በፖሊስም ላይ በመንግስትም ላይ እምነት እንዲኖረኝ አድርጎኛል። ውድ ፕሮግራማችን ተከታታዮች፣ እነዚህ ተጠርጣሪዎች በአዲስ አበባ ከተማ ውስጥ እየተዘዋወሩና ስራ ፈላጊ በመምሰል በተለያዩ ድርጅቶች ውስጥ በመቀጠር በድርጅት ውስጥ ያለውን ንብረት በማጥናትና ለመዝረፍ አቅደው የሚንቀሳቀሱ ናቸው። በየካ ክፍለ ከተማ ከፈጸሙት ወንጀል በተጨማሪ በጉለሌ ክፍለ ከተማ ተሽከርካሪ ሰርቀው እንደነበር በምርመራ መረጋገጡን የጉዳዩ መርማሪ ረዳት ኢንስፔክተር ሱልጣን ጠቀሳ ገልጸዋል። ጉለሌ ክፍለ ከተማ ወረዳ 7 ልዩ ቦታው ድልበር ተብሎ ከሚጠራ አካባቢ ንብረትነቱ የብላማ ኢንተርናሽናል ኃላፊነት ወሰነ የግር ማመር በውክልና የሚያስተዳድረው ወይዘሮ አለሽኝ መስፍን የሆነውን ንብረት ሁለት አይሱዙ መኪናዎችን ተሰርቆ ንብረትን ዋጋ ግምታችሁ 3 ሚሊዮን 300 ሺህ የሚያወጣን ንብረት ሰርቆ ከተሰወሩ በኋላ እነዚህ ቡድኖች በሐሰት ስም ማታወቂያና የካርታ የቤት ካርታ በማዘጋጀት የተለያዩ ወንጀልና ግድያ ወንጀሎችን ለመፈጸም የተዘጋጀው ቅድሚያ ወንጀሉን ለመፈጸም ቡድን የተደራጀው ሲሆኑ እነዚህ በአመለከቱት መሰረት ወንጀለኛን ለመያዝ የተለያዩ ጥረት አድርገናል። ቅዳሜ ምሽት ለእሁድ አጥቢያ አቁመን ወደ ቤታችን በሄድንበት ሰዓት ነው ያው ሌሊት ላይ የተሰረቀው ማለት ነው። እና ጠዋት ነው የተነገረን እንደጠፋ። እኛም ወደ ስቶር መጣን።
ከዛ ያው እንደጠፉ ተነገረን ቁልፎች ተሰብረው ምናምን አንደኛው ዘበኛ ለዚህ ተባባሪ እንደሆነ ተነገረን። በኦሮሚያ ክልል ሰበታ ከተማ ውስጥ ፉሪ የምትባል ቦታ ላይ ተጣሪዎችን መኪናው የተደበቁበት ቦታ በህዝብ መረጃ ሰጠን መሰረት ቦታ ላይ ሄደን ይዘናል። ተጣሪዎቹ ቀረም ብለው እየተዘጋጁ በመሆኑና ይሄን ብቻ ሳይሆን እግዲያ የተለያዩ ወንጀሎችንም ስም እየቀየሩ የተለያዩ ስም እየተዘጋጁ ወንጀሉን እየፈጸሙ ሲሆኑ እነዚህን ተጣሪዎችን ህግ ለማቅረብ ፍትህ ማግኘት ስላለባችሁ ተከታተለን ህግ ይዘን እስር ላይ የሚገኙ መሆኑን ይገኛል ብለን አላሰብንም ነበር። ግን ያው ወዲያው ነው ዝዛኑ ቀን 2 ሰዓት ተኩል ምናምን አካባቢ ላይ ታገኘ ተብሎ ተደወለልን እና እኛም ዛው ቦታው ድረስ ከፖሊሶች ጋር አብረን ሄድን። የተሰረቀበትን ቦታ አየነው ግቢ ውስጥ አቆመዋቸው። ከድህነት ለመውጣትና የተሻለ ህይወት ለመኖር በከፍተኛ የሥራ መነሳሳት ስሜት ደፋ ቀና ለሚለው ህብረተሰብ ወንጀል እንቅፋት ነው። የዜጎችንም በሰላም ወጥቶ የመግባት ነጻነትንም ስጋት ላይ ይጥላል። በጣም ደንግጠን ነበር። ያው ከዚህ በፊት በሌሎች ውሃዎች ላይ ተመሳሳይ ነገር ተፈጥሮ ስለነበረ ለጊዜው እስኪጣራ ድረስ ያው እኛ ወንጀለኛ እንሆናለን የሚል እሳቤ ፈጥሮብን ነበር። ምክንያቱም በሰዎች ዘንድ እንደዛ ነው የሚታሰበው፣ ለጉዳዩ እኛም ተባባሪዎች ናቸው ተብሎ ስለሚታሰብ ያ በዛ ምክንያት ደንግጠናል። ፖሊስ ከጉዳዩ ጋር ግንኙነት አላቸው ብሎ በቁጥጥር ስር ባዋላቸው 12 ተጠርጣሪዎች ላይ የምርመራ መዝገብ በማደራጀትና ክስ እንዲመሰረት በማድረግ ለሚመለከተው የፍትህ አካል ተልኮ ውሳኔ ለማስጠት በመጠባበቅ ላይ ይገኛል። አሰሪና ሰራተኛ አገናኝ ኤጀንሲዎች በተለያዩ ተቋማትና ድርጅቶች የሚያስቀጥሯቸውን የጥበቃ ሰራተኞች ማንነት መፈተሽ፣ በቂ ተያዥ ማቅረባቸውንና የሚያቀርቡትን ሰነድ ህጋዊነት ሊያረጋግጡ ይገባል እያልን በቀጣዩ መልእክት ፕሮግራማችንን አበቃን። ሰላም። ያሉት ተቋማት ድርጅቶችም ክትትል ሊያደርጉ ይገባል። ይህም ተፈጽሞ ከተገኘ ለፖሊስ መረጃውን መስጠት፣ ከተቻለም ደግሞ ቅድሚያ ታማኝና ተያዥ ያለው ሰው ማስቀጠር ይገባቸዋል። ጠበቃዎችን ሲቀጥሩት ከመን ከየት እንደመጡ አካባቢው የታዛዡ ማን ነው ወረቀተኛው ወረቀቱ ትክክል ነው መስረጃው የሚያመጡት መስረጃዎች ትክክል ናቸው ብሎ እንዳጣሩና ለፖሊስ ለፍትህ ሲባል ሁሉም ወንጀል መከላከል እና ፍትህ ለማቅረብ ህብረተሰቡ መተባበር እንዳለበት ለህብረተሰቡ መግለጽ እፈልጋለሁ። የሚቀጥሯቸውን ሰዎች እንደው ሰው ለማሟላት ብቻ በሚል ሰው ጎሏል ሲባል በአንድ ቀንና በሁለት ቀን ቅጥር ፈጽሞ መላክ ሳይሆን ተገቢ የሆነ ስልጠና ቢሰጧቸው፣ ጥበቃ ምን እንደሆነ ቢያስረዷቸው፣ እዛ የሚጠብቁበት ቦታ ከፍተኛ ኃላፊነት የሚሰማቸውን ሰዎች መርጠው አሰልጥነው ቢቀጥሩ ከዚህ አይነት ወንጀል መጽዳት ይቻላል። ህብረተሰቡ ለማን ነው ዋስ መሆን ያለበት? ለማን ነው ተጠሪ መሆን ያለበት የሚለው ነገር ሁሉ እንዲቴል እኔ ለራሱ ልጅ እኮ ሰው ዛሬ ዋስ የማይሆንበት ሰዓት ነው ያለው። ምክንያቱም ትውልዱን የምታዩት ነው። ሁሉም ባይሆን አብዛኛው በሶስት የተመረዘ ነው። ምንም ግድ የለች ነው የዕለት ጥቅም የዕለት የሚፈልገውን ታርጌት ማድረግ ካልሆነ በስተቀር ዘላቂ ዓላማ የሌለው ስንት አለና የራሱን ቤተሰብ ወንጀል ውስጥ ይከታል። ስለዚህ ዋስም ቢሆን ለማን ዋስ እንዳለበት ሰውየው እንዲቴል ከጥቅም ጋር ባልተያዘ መልኩ ዘመድም ስለሆነ አይደለም፣ ባዕድም ስለሆነ አይደለም፣ ትክክለኛ እንጀራ ፈላጊ የሆነ ሰው ተውሶ ተያዥ ሆኖ ሀብት ነብሱን አስይዞ ያን ሰው እንጀራ እንዲበላ ቤተሰቡ እንዲያስተዳድር ማለት መልካምነት ነው። ግን በአንጻሩ ችግሩ እየዛኑ እያየለ ስለሆነ ህዝቡም ጥንቃቄ እንዲያደርግ ነው። ኦፌገኖ ጎቹ ቀቡ ማንነቱን ጠንቅቆ ከማያውቁት ሰው ጋር አምኖ ምንም ማድረግ ተገቢ ስላልሆነ ጥንቃቄ ማድረግ አስፈላጊ ነው። አብሮን ለሚሰሩት ጓደኞችም ማስተላልፈው ይሄው ነው። ይቹ ያበቃን ወጀታ ጅርትስ ነመነርግትስ ነሞጂ ከነጀትስ ከነመና ይቹ ወደ ድርጅት ሲቀጠር ማንኛውም ሰው ቢሆን ህጋዊነቱን ትክክለኛነቱን ማረጋገጥ፣ በጥንቃቄ ሂደቶቹን ሁኔታዎችን መከታተል አስፈላጊ ነው። መዘናጋት ነው ለእንዲህ አይነት አደጋም ለመፈጠሩ ምክንያት የሆነው። ነገሮችን በጥልቀት አለማየት እና ቸልተኝነት ነው ለእንደዚህ አይነት አደጋ ሊያጋጥም የሚችለውና ያው እያንዳንዱ ነገር አጣርቶ የሚመጣውን ሰው መቅጠር ከእንዲህ አይነት አደጋ እና ወንጀል ይታደጋል ብዬ አስባለሁ።
የተከበራችሁ የአዲስ ፖሊስ ፕሮግራም ተከታታዮቻችን የለቱ የአዲስ ፖሊስ ፕሮግራማችን በዚህ አብቅቷል። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት ይያልን እንሰናበታው። እኔ ምክትል ሳጅን ኃይለ ማርቆስ በየነ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ጤና ይስጥልን። ሰላም ሰላም ዘብቆማለ ሁሌም ለፍትህ ፍትህ እታገላለ ሁሌም ለሰላም ሰላም ዘ